በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የመብርሃን የአስራት ልጆች እንደምን አደራችሁ? እንደምን ቆያችሁ? እንኳን አደረሳችሁ። በእውነትም ደግሞ ቃለ እግዚአብሔር ልክ ምግብን እንደሚጣፍጥ ጨው እንደሚደረግበት ሁሉ በሕይወታችን አስፈላጊና ወሳኝ የሆነው ነገር ምንድን ነው? ቃለ እግዚአብሔር ነው። ቃለ እግዚአብሔርን ስንማር በሕይወታችን ገብቶ የምንቀየርበትን ወደ ንስሐ የምንጠጋበትን ሕይወትን እናገኛለን ማለት ነው። በሕይወታችን እንዴት አድርገን ነው መንፈሳዊ ሕይወትን መጓዝ የምንችለው ሲባል የምናገኘው ትምህርቱን ከምንድን ነው? ከቃለ እግዚአብሔር ነው። እና ይህንን ነው የምንማረው። እንደ ትምህርት ርዕስ የመረጥ ነው በመዝሙረ ዳዊት መዝሙር 131 በቅንፍ 132 ላይ ቅዱስ ዳዊት የለመነውን ልመና ይሆናል። አቤቱ የዳዊት ገርነትን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ፣ ለሽፍሽፍቶቼም እንቅልፍ፣ ለጉንጮቼም ረፍት አልሰጥም። ለእግዚአብሔር ስፍራ፣ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ይላል ቅዱስ ዳዊት። ታላቋን ሀገር ይመራ የነበረ በሕይወቱም ደግሞ ልበ አምላክ የተባለ እግዚአብሔር የሚያስበውን እሱ ደግሞ በተግባር የሚፈጽም የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ፣ እውነተኛ ንጉሥ፣ በእግዚአብሔር የተሾመ አባት ነው። ቅዱስ ዳዊት ታላቋን ምድር ሲመራ ብዙ ሀብቶች፣ ብዙ ንብረቶች የነበሩት፣ ብዙ ሰራዊቶች የሚገዙለት ንጉሥ ነበረ። ይሄ ንጉሥ ታዲያ ምንድን ነው ለዓይኖቹ መገጠምን፣ ለሽፍሽፍቶቹ መገጠምን፣ ለጉንጮቹ እረፍትን እንዲያጣ ያደረገው ምንድን ነው ብለን መጠየቅ ይገባናል። ቅዱስ ዳዊት ብዙ ነገር የተነገረለት እግዚአብሔር በእጁ ላይ ጎልያድን የሚያህል የእስራኤል ጠላት የሆነ የእግዚአብሔር ሕዝብ የሆነውን ጠላት የሆነውን በእጁ የጣለለት ገና ከብላቴናነቱ ታላቅ የሆነ መሾም የተሾመ በጎቹን እንኳን ሲጠብቅ አንበሳ መንጋጋ ውስጥ የገቡትን እንኳን በጎች በእጁ ፈልቅቆ ማውጣት የሚችል ታላቅ አባት የነበረ ቅዱስ ዳዊት ነው። እርሱ ግን አንድ ነገር ያስጨነቀው ይመስላል። በሕይወቱ ያስጨነቀው ነገር ምንድን ነው? ወደ ምንጣፉም እንዳይወጣ፣ ለዓይኖቹም እንቅልፍ እንዳይሰጥ፣ ለጉንጮቹም እረፍት እንዳይሰጥ ያደረገው ታላቅ ነገር ገጥሞታል። የገጠመውን ነገር ራሱ ቅዱስ ዳዊት ምን ያህል ከባድ የሆነ ነገር እንደሆነ ይገልጻል። በመጀመሪያም ደግሞ የዳዊት ገርነቱን አስብ። ምንድን ነው የዳዊት ገርነቱ? የዳዊት ገርነቱን አስቦ እግዚአብሔር በገርነቱ በተሳሳተው ስህተት እንዳያጠፋው፣ በገርነቱ በተሳሳተው ነገር እንዳይቀጣ እግዚአብሔርን የለመነው የጠየቀው ነገር አለ ማለት ነው። እንደምንመለከተው ለጉንጮቹ እረፍትን አልሰጥም፣ በቃ አልተኛም። ምን እስኪያገኝ ድረስ ነው መተኛት እምቢ ያለው? ለያዕቆብ አምላክ ማደሪያ እስኪያገኝ ድረስ
አባቶቻችን እግዚአብሔር አምላክ በትንቢት መነጽርነት ሩቅ የሆነውን አቅርቦ የረቀቀውን አግዝፎ ያሳያቸዋልና ለቅዱስ ዳዊት እግዚአብሔር ይገልጽለት ዘንድ ይለምን የነበረው በእውኑ የሰው ልጆች የሚድኑበትን የመዳናቸውን ነገር ብሎም ደግሞ አንተ የምትገለጥበት የማደሪያህን ነገር እርሱን ሳትገልጽልኝ አምላኬ ለአይኖቼ እንቅልፍ አልሰጥም ለጉንጮቼም እረፍት አልሰጥም ለአይኖቼም ሽፋሽፍቶች መገጠምን አልሰጥም በማለት ቅዱስ ዳዊት እግዚአብሔርን ለምኖታል። የለመኑትን የማይረሳ የጠየቁትን የማይነሳ አምላክ ደግሞ የጠየቀው መልካም ነገር ነውና መልካም ነገር ነውና ይሄንን ገለጸለት። ከዚህ በኋላ ቅዱስ ዳዊት የሚከተለውን መልካም ነገር ተናገረ። እነሆ በኤፍራታ ሰማነው። አይገርም? እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው እግሮቹም በሚቆሙበት ስፍራ ሁሉ እሰግዳለሁ በማለት ይሄንን ድንቅ ቃል ተናገረ። ኤፍራታ የእንጀራ ቤት ናት። ኤፍራታ ሕይወት የሚገኝባት የሕይወት ምንጭ የሆነች ቦታ ናት። ይቺ የኤፍራታ የተባለች ምድር ማን ናት? እመብርሃን ወላዲተ አምላክ ናት። ቅዱስ ዳዊት ወላዲተ አምላክን ሳላይ አምላክን የምትወልደውን ሳልመለከት እንቅልፌን አልተኛም፣ ለሽፍሽፍቶቼ መገጠምን አልሰጥም፣ ለጉንጮቼም ረፍትን አልሰጥም በማለት ይህንን ድንቅ ነገር ተናገረ። እግዚአብሔርም ደግሞ ከገለጠለት በኋላ ይቺ የእንጀራ ቤት የሆነችውን ይቺ ዓለም ሁሉ የሚድንበትን የሕይወትን መብል የምትሰጠውን ይቺ ዓለም ሁሉ የሚድንበትን የሕይወትን መጠጥ የምትሰጠውን እርሷን ወላዲተ አምላክን ገለጸለት። በኤፍራታ ሰማነው። ተደብቆ የነበረው ነቢያት ትንቢት የተናገሩለት ሐዋርያት የሰበኩለት የሚሰብኩለት ቀደምት አበው ይሄንን ማየት ፈልገው ማየት ግን የተሳናቸውን ለቅዱስ ዳዊት እንደ ልቤ ለሚለው ገልጾለት ምን አደረገ? እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው ካለ በኋላ ለዚች እግሮቹ ለሚቆሙባት አምላክ ለሚገለጥባት ለዚች ንዑድ ክብርት ለምትሆን ለወላዲተ አምላክ ምን እላለሁ አለ? እሰግዳለሁ አለ። ይህንን ቃል በአማረ መልኩ በተዋበ መልኩ አስቀምጦልናል። ሌላው ነቢይ ደግሞ ሚልኪያስ ምን አለ? በኤፍራታ እንደተሰማ በኤፍራታ እንደተገለጠ ገልጦልናል። ቅዱስ ኤፍሬም ይህን አስታውሶ የነዚህ የነቢያት ነገር ምን ይደንቅ በማለት አስቀምጦታል። አንድ አይነት ቃል አንድ አይነት አመለካከት የሚገኘው ከአንድ መንፈስ ቅዱስ ነውና ነቢያት ሁሉ በአንድ ቃል የተናገሩለትን መድህን ዓለም ክርስቶስን በቤተልሔም እመብርሃን ልጇን ወልዳዋለች። በዛሬ ዕለት ይህ ቀን በሰማይም የሚታሰብ በሰማይም ልክ ልደቱ የሚነገርለት ቀን ነው። ዛሬ አዳም 5500 ዘመን በትዕግስት ሲጠብቀው የነበረውን ዕለት አሃዱ ያለበት ቀን ነው። ዛሬ ነቢያት
صدقاتن يمرغم چرقونه ሁላችንም እንደበለስ ቅጠል ረገፍን በማለት የተናገሩለትን ይሄንን መልካም ቢሰሩ እንኳን በጎ ነገር ቢሰሩ እንኳን ወደ ሲኦል የሚጣሉበትን ህይወት የሚገለብጠው መድህን ዓለም ክርስቶስ ለነርሱ ነጻነት ለአዳም ልጆች ደግሞ የድህነት በር የሆነው እርሱ የሚገለጥበት የተገለጠበት ታላቅ ቀን ነው። ስለዚህ በዚህ ቀን ሁላችንም አሴት ልናደርግ ልንደሰት ይገባናል ማለት ነው። የምንደሰተው በምንሰራው ሥራ ይፈረድብናል። ከአዳም በደል አንጻር ግን የሚፈረድብንን ፍርድ በሞቱ የሚያጠፋልንን መድህን ዓለም ክርስቶስ የተወለደበት ቀን ስለሆነ ማለት ነው። ስለዚህ ሁላችንም በዚህ ቀን ለንደሰት ይገባናል። አቤቱ የዳዊት ገርነቱን አስብ ሲል ደግሞ አምላክ ከኔ ይወለዳል ብሎ ብዙ ሴቶችን ከነርሱ መውለድ ይመኝ ነበር። ይሄንንም የፈጸመው ጊዜ ነበር። ግን ይሄን ያደረገው ትንቢት ስለነበረው ነው። ከወደ ምን አስቀምጣለሁ መዳኒትን ከሱ እንደሚወጣ ክርስቶስ የሚወለደው ከሱ አረግ እንደሚመዘዝ ስለሚያቅ ከኔ ይወለዳል ይያለ ይሄንን ያደርግ ነበር። ይሄን ያደረኩት አንተን ወይም ደግሞ የማይገባ ስራት ለመፈጸም ሳይሆን በገርነቴ ነው በየዋህነቴ ነው በማለት ስለገለጸው አቤቱ የዳዊት ምኑን አስብ ገርነቱን አስብ ገርነቱን አስብ ለእግዚአብሔር እንደማለ ምክንያቱም ገርነቱን የሚያስበው ለምንድን ነው? ለእግዚአብሔር ለዳዊት ቃል ኪዳን ምን ስለተደረገለት ነው? ስለተገባለት ከእርሱ ወድ ምን እንደሚወጣ መዳኒት እንደሚወጣ ዓለምን ሁሉ የሚያድን መዳኒት እንደሚወጣ ያቅ ስለነበረ ማለት ነው። ያቅ ስለነበረ ይሄንን ነው የዳዊት ገርነቱን አስብ የእግዚአብሔር ነገርና የኛ ነገር የተለያየ የሚሆንበት ጊዜ አለ። እርሱ ስለተባለ ብቻ እግዚአብሔር ይናገራል። የተናገረውን በቀጥታ የሚተረጎም ሰው ካለ ያ ሰው ሊሳሳት ይችላል። የእግዚአብሔር ንግግር ከሰዎች ንግግር ጋር አንድ ላይ ምን አይልምና አይሄድምና ማለት ነው። ለጉንጮቼ እረፍትን አልሰጥም ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ብሎ ማለት ነው። እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው ወደ ማደሪያው እንገባለን እግሮቹም በሚቆሙበት ስፍራ እንሰግዳለን። ይሄንን ቃል አስቀምጦልናል ማለት ነው። ትምርታችን በዚህ ያበቃል። የሰማነውን በእዝነ ልቦናችን ያሳድርልን። ከቀኑ ረድኤት በረከት ይክፈለን። አምላካችን ይቆየን። ዘኢትዮጵያ